ሳይበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ትዕግስት ሲበዛ አስንቆሃል። ይቅር ከኔ ማለት ወጣቱን በተገቢ መልኩ ማደራጀትና መምራት ከባለድርሻ አካላት ይጠበቃል። ለውጥ ሊያመጣ የሚችል የትግል ስልት እየነደፉ ማሳየትና እንዴት የወያኔን አፈና መቋቋም እንደሚችል በተግባር ማሳየት፣ ውጤታማ የትግል ዘዴዎችን መቀየስ፣ አማራጭ መንገዶች እንዲጠቀሙ ማበረታታትና ግፊት ማድረግ፣ ወጣቱ ከስሜት ወጥቶ ከመከላከል ወደ ማጥቃት እንዲሻገር ማድረግ፣ ወጣቱን ወደፊት ከማለታችን በፊት ምን እንዴትና መቼ ማድረግ እንዳለባቸው አቅጣጫ መስጠት ያስፈልጋል። አሁንም እዚህ ጋር ያስቀመጥኩት ምሳሌ ወይም ምስል አንድ ሰው ይታየናል ከመሀል። ያ አንድ ሰው ለማደራጀት የተነሳውን ወጣቶች በተለያየ አቅጣጫ እንዴት መምራት እንደሚችል፣ አንድ ትልቅ ኃይል ያስፈልገናል። ያ ኃይል አመኔታን ተሰጥቶት ማደራጀት የሚችልበትን እንዴት አድርጎ በተለያየ በሚያስፈልገው አቅጣጫ መምራት እንደሚችል የጭቆናን መጠን ማጣት ስሜታዊ እንድንሆን እያደረገ ነው። ጽሁፎቻችን፣ ሰላማዊ ሰልፎቻችን፣ ውይይቶቻችን፣ ንግግሮቻችን ስሜታዊ ይሆንባቸዋል። ስሜት ደግሞ የችግሩን ስር መሰረት ሊበጣጠስ አይችልም። ስሜት ከጎን በታዛቢነት የቆመውን ወጣት ሊስበውም አይችልም። ስሜታዊነት በተለይ ከወጣቱ ጨርሶ ማጥፋት ባይቻልም ከፖለቲካ ድርጅት መሪዎች ግን ፈጽሞ መራቅ አለበት። ገጽህን የካዱ ስምህን ያላወቁ ከዘረኞች ቀፎ ማሪልም ታውቃለህ። ምን ናቸው ብለው ምን ትጠብቃለህ? ወጣቱ መምራት ያለብን በስሜት ሳይሆን በስሌት መሆን ይኖርበታል። ይህ ብዙዎቻችን ለበለጠ ውጤታማ ትግል ያነሳሰናል ብዬ አስባለሁ። የትግል ቁሳቁስ ማሟላት እንዳልኩት በተለያየ መልኩ ትግሉን ሊያግዝ የሚችል ማንኛውም ቁሳቁስ ዛሬ ወሳኝነት አለው። ከገንዘብ ጀምሮ አልባሳት፣ ለመርጃ ሊያገለግሉ የሚችሉ ቁሳቁሶች፣ ራስን ለመጥቀም የሚያገለግሉ የትግል መሳሪያዎች እና የመሳሰሉትን ማሟላት ያለብን ይመስለኛል። አስፈላጊ ነው። በባዶ እጅ ከአጋዝ ጋር መፋጠጥ ከንቱ ሰማዕትነት ስለሚሆን ቢያንስ ዱላ፣ ድንጋይ፣ ጦር፣ ጋሻ ያስፈልጋል። አግሬ በይ በቃ ያላሳተፈ ማንኛውም አይነት ትግል ስኬታማ አይሆንም። ወጣቱ በግምቱ ህይወቱ እንዳይገብር ባለድርሻ አካላት በጥልቀት ያስቡበት እንደሚገባ ያስገነዝባል። ይህ አጭር ጽሁፍ ኢትዮጵያዊ ወጣቶች ጉልህ ቢያደርጉም ውጤታማ እንዳልሆኑ ነው ይቅርታ ይህ አጭር ጽሁፍ ኢትዮጵያዊ ወጣቶች ጉልህ ቢያደርጉም ውጤታማ እንዳልሆኑ አሳይቷል። ለዚህ ችግር ምክንያት ሊሆን የሚችሉ ዋና ዋና ተግዳሮቶች ተዘርዝረዋል። በመጨረሻም ወጣቱ የተጀመረውን ህዝባዊ ውይይትነት ከዳር ለማድረስ መደረግ ያለባቸውን ተግባራት ጠቁሟል። እነዚህ መነሻ በማድረግ ጠለቅ ያለ ለውጥ ያመጣ የሚችል ምግትና ክርክር በማካሄድ አማራጭ ትግል ስልቶችን ማስቀመጥ ያስፈልጋል። ይህ የሚደረግ ከሆነ በከንቱ የሚሰዋን ኢትዮጵያዊ ወጣት ቁጥር ይቀንሳል። አምባገነናዊ የወያኔ ስርዓት ተገርሶ ዲሞክራሲያዊ መንግስት ነገር መመስረት የሚቻልበት ጊዜ ሩቅ አይሆንም።
ደቂቃ ተጠቅሜ አሪፍ አሪፍ ነገር ለማቅረብ ሞክራለሁ። እንደምታዩት ረሳችን በነፃነት ትግሉ ወጣ ተሳፍ ከመጀመሪያ በፊት እንደማሳሰቢያ ቢሆን ለማቅረብ ወዳለን የወያኔ ስርዓት ከመቼውም በላይ በህዝባችን ላይ የሚያደርሰው ግፍና ሰቆቃ ከአምሮ በላይ በመሆኑ የሚቀርበው ገለጻ ለውይይት መነሻ እንጂ የጥናትና ምርምርን መስፈርቶች ያሟሉ ሰፊ ጥናት አለመሆኑ እንድትገነዘቡ እንፈልጋለን። እንዲሁም በህዝባችን ላይ የሚነደው እሳት የሚወርደው የጥይት በረዶው መንፈሳችንን አውቆታል፣ ህሊናችንን ማቁስሎታል፣ ሀዘናችን እጅግ ጨምሯል። ከወያኔ ሰበላ አምባገነን ስርዓት ጋር ለሚታገሉት ብሎ ለሞቱት ሰማዕታት ደግሞ ረፍትን እንመኛለን። የዚህ የጽሁፍ አስፈላጊነቱ ወጣቶች የሀገር ታሪክን፣ ባህል፣ ወግ፣ ዳር ድንበር የመጠበቅ እንዲሁም ሀገርን ከነ ሙሉ ታሪኳ ከአባቶች የመረከብ የዜግነት ግዴታ ስላለብን ነው። አሁን ላይ ያለው የተቀጣጠለው የነፃነት ትግል ከዳር ለማድረስም ሆነ ለመቸለስ 100% የሚባል የወጣት ተሳትፎ ወሳኝ ስለሆነ ወጣቶች ላይ እንድናተኩር ግድ ሆኖብናል። እንደምትመለከቱት ይህ ምስል የሚያሳየው በዓለም መስፊ ያስቀመጥኩት ኢትዮጵያ ነው። ኢትዮጵያ ሀገራችን አሁን ላይ ያለብን እኛ ወጣቶች ተረክበናል ካልን ሀገርን የማንሳትም ሆነ የመጣት አቅም እንዳለን ያስገነዝባል። አንድ ላይ ተሰባስበን እንደዚህ በህብረት ሀገራችን ኢትዮጵያን የማሳየት ኃይል እንዳለን ያስገነዝባል። ወጣቶች ስንባል ያ ከላይ ከቀረ ደግሞ ሀገራችን የመጣልም የማውረድም የማውደቅም እንዲሁም ብሎ የውርደት ካባን ተጎናጽፈን የመውደቅ ኃይል እንዳለን ያስገነዝባል እያስባለን። የዚህ ጽሁፍ ይዘት መግቢያ ይኖረዋል። የጽሁፉ ዓላማዎች የወጣቶች ተሳትፎ ባለፉት ሁለት ስርዓቶች፣ የወቅቱ የወጣቶች ተሳትፎ፣ ለወጣቱ ትግል የለውጥ እንቅፋቶች ወይም ተግዳሮቶች፣ የተቀጣጠለው ህዝባዊ ውይይተኝነት ግቡን እንዲመታ ወጣቶችን በበለጠ እንዴት ማነሳሳት ይቻላል፣ በስተመጨረሻ ማጠቃለያ ይኖረዋል። መግቢያ ወጣቶች በዓለም አቀፍ ደረጃ ለማህበረሰቡ ዘለቂታዊ ለውጥና እድገት ሊያበረክቱ የሚችሉት አስተዋጽኦ ከፍተኛ መሆኑ ግልጽ ሆኗል። በተለይ አሁን ባለንበት በምዕራቡ ዓለም ወጣቶች የሚያበረክቱት ምጣኔ ሀብታዊ፣ ፖለቲካዊና ማህበራዊ አስተዋጽኦ የጎላ ነው። ከቅርብ ጊዜ ወዲህ እንደምናየው ሀገራችን ኢትዮጵያ የወጣቶች የፖለቲካ ተሳትፎ ጎልቶ መታየት ጀምሯል። ህጋዊና ተፈጥሯዊ መብታቸውን ግዴታቸውን በመጠበቅና በማስጠበቅ ግልጽነትና ተጠያቂነት ያለው ስርዓት እንዲሰፍን የበኩላቸውን ጥረት ያደርጋሉ። ምንም እንኳን በእነዚህ ትግሎች ሁሉም የህብረተሰቡ ክፍል በለውጡ ሂደት ተሳታፊ ቢሆንም ወጣቱ ግን ወሳኝ ሚና የተጫወተ ይመስላል። እንደምናውቀው በተለያዩ የአፍሪካ ሀገራትም እንደ ቱኒዚያ፣ ግብፅ፣ ሊቢያ፣ ቡርኪና ፋሶና ቡሩንዲ፣ ኮንጎና ሴኔጋልም እንዲሁም ለዘመናት ሲረገጡና ህዝባቸውን እንዲሁም ወጣቶች ለዘመናት ህዝባቸውን ሲረግጡና የነበሩ አገዛዞች በማስወገድም ሆነ ለማስወገድ አሁንም እዚሁ ጋር ወጣቱ ግንባር ቀደምትነትን ሲጫወታሉ። መግቢያችን የሚሆነው ይህ ጽሁፍ የኢትዮጵያ ወጣቶች እስካሁን ድረስ ለዲሞክራሲ ስርዓት ግንባታ ያደረጉትን የሚያደርጉትን እንዲሁም እንዲያደርጉ የሚገባቸውን አስተዋጽኦ ባጭሩ ለማሳየት ለውይይት በር ከፍታል ብዬ አስባለሁ። እንደምታወቀው ወጣት የሚለው ቃል የእድሜ ክልል መሰረት ተደርጎ የሚሰጥ ቃል ስለሆነ እንደ ብዙዎች የአፍሪካ ሀገራት በኢትዮጵያ ወጣት ብለን ስናስቀምጥ ከ15 እስከ 35 ዓመት የሚሆን እድሜ ክልል ውስጥ እንገኛለን። የወጣቶች አስተዋጽኦ ወይም ተሳትፎ ማለት አምባገነንና ዘረኛ ስርዓትን በፍጥነት አስወግዶ በምትኩ ፍጹም ፍትሐዊነትና ግልጽነትን ወይም ተጠያቂነትን የሚሰፍንበት ዲሞክራሲያዊ መብት መንግስት መገንባት ወይም እንዲገነባ ማድረግ ላይ ያላቸውን ድርሻ ይመለከታል። የዚህ ጽሁፍ ዓላማ በሶስት ነጥብ አስቀምጫለሁ። እንደምታዩት ጽሁፉ በንጉሱ በደርግና በወያኔ ያገዛዝ ዘመናት ወጣቱ ያደረጋቸውን ተሳትፎች ባጭሩ ይቃኛል። የነበሩ መልካም አጋጣሚዎችና ተግዳሮቶችን ይጠቁማል።
ወጣቱን ይበልጥ ለትግል እንዴት ማነሳሳት እንደሚቻል ተቆመናል። ዋናው ግባችን ግን ወጣቶችን በማቀናጀት የተከታተለው ህዝባዊ የተኝነት ግቡን እንዲመታ የሚመለከታቸው አካላት ስልታዊ መንገዶች እንዲቀልሱ ለማሳሰብ ነው። እስቲ ትንሽ ደግሞ መለስ ብለን ወደ አለፉ ስርዓት በተለይ በንጉሱና በደርግ ዘመን እንመልከት። እንደምናውቀው ንጉሱ አጼ ኃይለ ሥላሴ ዘመናዊ ትምህርትን ለማስፋፋት ብዙ ጥረዋል። ስልጣናቸውንም እንደመነቅነቅ ብሎም ለአንዴና ለመጨረሻ ጊዜ እስከ መገርሰስ ያበቃቸው በዋናነት ያስተማሩት ወጣት ነበር። በ1940ዎቹ ወደ ባዕዳን ሀገር ንጉስ ልከው ያስተማሯቸው ሰዎች የውጭን ዓለም ስልጣኔ በመመልከት እንዲሁም በቅርብ ዓመታት ነፃነታቸውን ተገናጸፉ የአፍሪካ ሀገራት የደረሰበት ሁኔታ በሀገራችን ካለው ሁኔታ ጋር በማነጻጸር በብዙዎቹ ውስጥ የተራማጅነት ስሜት ዳብሮ ነው። የዚህም የተራማጅነት ስሜት አቀንቃኝ ከሚባሉት ውስጥም እንደምናውቀው ተማሪዎች ነበሩ። በዋናነትም ተጠቃሽነት የሚሆነው የ1953ቱ የመፈንቅለ መንግስት ወይም የታህሳስ ግርግር ብለን የምንለው ተጠቃሽነት ይሆናል። በዚህም ያቀነባበረው ግርማዊ ነዋይ እንደ ተጠቃሽ አድርገን ልንቆጥረው እንችላለን። እንግዲህ እንደዚህ እያለ ከሄደ በኋላ ደርግ ወድቆ ወያኔ ሲተካ በመጠኑ ቢሆን የወጣቶች ተሳትፎ ጨምሯል የሚል ግምት ነበረ። ከ1983ቱ ጀምሮ ለጥቂት ዓመታት ያህል በተወሰነ ደረጃ የዜግነት መብቶች፣ የመደራጀት፣ የመናገር፣ የመጻፍ መብቶች ይከበሩ ጀመሩ። ያም ሆኖ ግን ብዙም ሳይቆይ ወጣቱና ምሁሩ ላይ ክትትልና እርምጃ መወሰድ ተጀመረ። ሁሉም ጉዳይ በኢህአዴግ ቁጥጥር ስር እንዲውል ተደረገ። ወጣቶች መሰደድ፣ መታሰር፣ መደብደብ፣ መገደል ዕጣ ፈንታቸው ሆኖ ቀረ። ተቃዋሚ ወይም ገለልተኛ የመሰሉ ድርጅቶች ተቋቁሞ ትክክለኛ ተቃዋሚ ኃይሎች በኢህአዴግ እንዲዋከቡ ተደረገ። በዚህ ሁኔታ ሁሉ እያለ ነበር የማንረሳው የ1997ቱ ምርጫ ደረሰ። እንዲሁም ቅስሙ ተሰብሮ የነበረው ወጣቱ ለለውጥ እንደገና ተነሳ። ቅንጅትን ደግፎ መራጭ፣ ተመራጭ፣ ታዛቢ፣ ቀስቃሽ በመሆን ወሰን በምርጫ ገዢው ፓርቲ ሽንፈትን በጥይት አማካኝነት ድል አደረገ። በወጣቶች ከተገደሉት፣ ከታሰሩት፣ ከተደበደቡት፣ ከተሰደዱት መካከል ግንባር ቀደም መሆኑ ይህ አላማ ስሎ እጅግ አፋኝና አሸማቃቂ ህጎችም ወጡ። መደራጀት፣ መቃወም ቀርቶ በቡድንም ሆነ መካሄድ አስጊ የሆነ መጣ። እንዲሁም የከፋ ጦርነት፣ ድህነት ወዳለባቸው ሀገራት ሳይቀር መሰደድ እንደ መፍትሄ ሆኖ ተቆጠረ። ነገር ግን እስራት፣ እንግልት፣ ድብደባ፣ ግድያ ወጣቱን ሊበግረው አልቻለም። አንድ አካባቢ የተነሳው የመብት ጥያቄ አሁን ላይ በአንድ ጊዜ ወደ ሀገራዊ ህዝባዊ ብተኝነት ተሸጋገረ። ሁሉም የህብረተሰብ ክፍል እምቢ፣ አንገዛም፣ የስርዓት ለውጥ እንፈልጋለን ብሎ ተነሳ። እዚህ ጋር ላስቀምጥ የፈለግኩት ምስል እንደምታዩት እሳትና ጨለማ ይታየናል አይደል? ይህ እሳት እና ጨለማ አገራችን ኢትዮጵያ አርገን በአሁኑ ሰዓት ያለችበት በእሳት ውስጥም በጨለማ ውስጥም እየተጓዝን ያለ ነው። የዚህን እሳትና ጨለማ መጨረሻው ምንድነው መሆን የሚፈልገው? ሁላችንም የምንመኘው ብርሃንን ማየት ነው። ያንን ብርሃን ለማየት ደግሞ ትልቁ ጋሬጣችን የሆነው ይህ አሁኑ ያገዛዝ ስርዓት የወያኔ ያገዛዝ ስርዓት ነው። ስለዚህ አሁንም ረሃብ፣ ስራ አጥነት፣ የመብት ጥሰት፣ ኢፍትሃዊነት በጎደለባት ሀገር ላይ ውጤቱ እያመጣ ያለው ስደት አሊያም አደርባይነት ነው። ስለዚህ ይህንን የምንናፍቃትን ብርሃናዊቷን ኢትዮጵያን ለማየት አሁንም የወጣቶች ተሳትፎ፣ የወጣቶች ኃይል ያስፈልገናል። እዚህም ጋር እንደምትመለከቱት ለነፃነቱ ለማንነቱ ለጠየቀው ህዝብ ውጤቱ ሞትና እስር፣ ግድያ ሆኗል። ሀገሪቱ ተፈጥሯዊ ዲሞክራሲያዊ መብቶች ሙሉ በሙሉ ታፍነዋል። በመኖርና ባለመኖር መካከል ስትሆን ወጣቱ የህልውና ጉዳይ ነውና ስርዓቱን በሰላማዊ መንገድ ለመቃወም በአንድነት ወጣ። አጸፋው ግን ሞትና እስራት ሆነ። የለውጥ እንቅፋቶች ወይም ተግዳሮቶች እንላለን። ለወጣቱ ተግዳሮቶች
በዋነኛነት ያስቀመጥኳቸው አንደኛ ዘረኝነት ወይም ጎጠኝነት፣ ሌላው የተአማኒነት እጦት፣ ስሜታዊነት፣ ፍርሃት፣ የወያኔ አረመናዊነትን በወጣቱ ላይ ተጋርጦ እየተገኛለው ፍርሃትን አጽፎበታል። አደርባይነት ወይም መወየን፣ የቅንጅት ማነስ፣ ብሔራዊ ስሜት መቀነስ፣ እንዲሁም የቁሳቁስ እጥረት አሊያም የትግል መሳሪያ ማጣት ነው። በአሁኑ ወቅት ካለው የነፃነት ትግል በርካታ የሆኑ ጥፋቶች መደርደር ይቻላል። የአብዛኛው ተግዳሮቶች ምንጭ ግን ወያኔ ሆኖ ይገኛል። ከላይ የተዘረዘሩት ምክንያቶች ዋና ዋናዎች ናቸው። እያንዳንዱ የለውጥ እንቅፋት ሁሉንም ወጣቶች ሁሉ ላይመለከት ይችላል። ዳሩ ግን እጅግ ብዙ የሆኑ ወጣቶችን ሊመለከት ይችላል። እነዚህ የለውጥ ተግዳሮቶች ወጣቱን ብቻ የሚመለከቱ ግን አይደሉም። በእርግጥ ከራሱ ከወጣቱ ማንነትና ምንነት ጋር ግንኙነት ያላቸው ተግዳሮቶች አሉ። ስሜታዊነት፣ የቅንጅት ማነስ፣ አደርባይነት፣ የተአማንነት ችግር፣ እነዚህ ተጠቃሾች ናቸው። ዳሩ ግን ገዢው ፓርቲ ወጣቱ ለዲሞክራሲያዊ ስርዓት ግንባታ የሚያደርገውን አስተዋጽኦ ለማፈን የሚያደርጋቸው አረመናዊ ተጽዕኖዎች ከሁሉም ተግዳሮቶች እንደሚልቁ መገንዘብ ያስፈልጋል። የወያኔ አረመናዊነት እንደምታዩት ቀስቱ የሚያመለክተው ፍርሃትን አሊያም ደግሞ የመሳሪያ ምጥረትም ራሱ ፍርሃትን ጨምሯል፣ እንድንፈራ አድርጎናል። ግፉ አገዛዝም በዛ ላይ ተጽዕኖ ፈጥሮብናል። ስለዚህ የወያኔ አረመናዊነት የኢትዮጵያ ሕዝብ በሚሰቀጥል ድህነትና ጭቆና ስር ወድቋል። በሚደረጉት እያንዳንዱ ሰላማዊ ሰልፍ ተቃውሞ፣ ለነፃነት መብት የሚጮሁ ድምፆች በግፍ ተደብድበዋል፣ ታስረዋል፣ ለስደት ተደርገዋል። ወያኔ በተለይ ወጣቱ ስለሚፈራ መከራና ስቃይ ያበዛበታል። ካለርህራሄም ለጥይት ራት እያደረገው ነው። የወያኔን አረመናዊነት ፈርቶ በዝምታና በአደርባይነት ውስጥ ራሱን የከተተው ወጣት ቁጥሩ ቀላል አይደለም። በኦሮሚያና አማራ አካባቢዎች የሚገኙ ወጣቶች የወያኔን አፈና ተቋቁሞ በፊተኝነት ቢሰለፉ የትግል መሳሪያ ጥታጋሩታል። የአዲስ አበባ ዋና የትግራይ ወጣቶችም ዝምታ ከፍርሃት ወይም ከመሳሪያ ጥረት ይሆን በውል አለየለም። የለውጥ እንቅፋቶቹም አሁን ተግዳሮቶቹም እንደምታዩት ነው። ከላይ እንደምታዩት ለነፃነቱም ሆነ ለአንድነቱም መነሳሳት እንችላለን ብለን ነበር። ያው እንደምታዩት የማንነት ጥያቄ ለጠየቀ ወጣት በግፍ እየተገደለ፣ እየታሰረ፣ እየተደበደበ ያውም ባዶ እጁን ለወጣ ወጣት ማለት ነው። ምንም በእጁ ላይ መሳሪያም ምንም በሌለው ምናልባት ክፋቢን ረዘብ ገፋ አርጎ ቢሄድም ድንጋይ ወይም ዱላ ነው ይዘ የሚችለዋል። በአሁኑ ሰዓት ግን እንደምታዩት ደማችን እንደ ጎርፍ እየጎረፈ በገዛ በሀገራችን ህልውናችን ተጓድሎ የሚያሳዝን ደረጃ ላይ ደርሰናል። እዚህም ጋር እንደምታዩት የመብት ጥያቄ ለጠየቀ እስር፣ የመናገር መብት ለጠየቀ አሁንም እስር እንግልት፣ እንዲሁም በእስር ላይ ያለ ወንድማችን የጤናውን ሁኔታ እያየ እያወቀ ይኸው እየተሰቃየ ይገኛል። እያየ ነው ያለ ነው። እንዲሁም የኢትዮጵያ ሀገራችን አሁን ላይ የሚታየው በቀይ ምልክት አድርጌ ያስቀመጥኩት በሰሜኑና እንዲሁም በኦሮሚያ አካባቢ ያለው ደም እየፈሰሰ ያለበት ቦታ ነው። በደም ጨቂታ ያለችበት ሀገራችን እችን ትመስላለች። እንግዲህ አሁን ላይ ያለው ይህንን ነው። የቅንጅትና ተአማኒነት እጦት ስንል ከላይ የተዘረዘሩት ሌሎችንም የወያኔ አፋኝ ወጥመዶች እንዴት መቋቋምና ለውጥ ማምጣት እንደሚቻል የሚያሳይ የትግል ስልት የሚቀይስለት የሚያደራጀው ጠንካራ ኃይል በእጅጉ ይፈልጋል ወጣቱ። በምርጫና በሰላማዊ መንገዶች ማሸነፍ እንደሚቻል ወጣቱ ምስክር ነው። የፖለቲካ ድርጅቶች በየጊዜው ከመፈብረክ ታይተው ከሚጠፉትና ህብረትን ፈጠረን ብለው ከሚበተኑ ድርጅቶች ጋር ተደማምሮ
ጎልቶና ተስፋ ሆኖ የሚታይ አመልካ የሚጣልበት ድርጅት ለመኖሩ ትልቅ ፍራቻ አለ። በተለይ ከ1997 ምርጫ በኋላ ተአማኒነት ስንል እዚህ ጋር የሚያሳየን ወጣቱ ለፖለቲካ ድርጅቶችም ሆነ በተለያየ በሲቪክ ማህበራት ያሉትንም ለማመን እየተገደደ ያለበት ደረጃ ላይ ያለው። እንዲሁም የፖለቲካ ድርጅቶችም ወጣቱ ምን ያህል ትግሉን ከግብ ያደርሰዋል የሚል ትልቅ ጥያቄና ጥርጣሬ ያለበት ደረጃ ላይ ያለው። ተአማኒነት ለማለት ይሄንን ነው የሚያመላክተው ያስባለው ገል። አሁን ላይ ግን ይህ ተአማኒነት አሁን ላይ ህዝቡም ሆነ ወጣቱ አርበኞች ግንቦት ሰባት ላይ ትልቅ እምነትና ተስፋ ጥሏል። ወጣቱ እምነትና ተስፋ ከሚጥልባቸው ድርጅቶች አንዱ አርበኞች ግንቦት ሰባት ነው። በርካታ ወጣቶችን በተለያዩ መልኩ ወደ ድርጅቱ እንደተቀላቀሉ ድርጅቱ ይፋ አድርጓል። ሁለገብ አማራጭ የትግል ስልት መንደፉ ለወጣቱ ተመራጭ አድርጎታል። ነገር ግን ከድርጅቱ አሰራር አንጻር ይሆን ባይታወቅም በተለይ በሀገር ቤት ያለውን ወጣት ማደራጀት መምራትና ማስተባበሩ በግልጽ አለመታየቱ ሌላ ትልቅ እንቅፋት ሆኖበታል። የንቅናቄው ሰራዊትም እየዘመረ ወደ አዲስ አበባ እስከሚገባ ድረስ የሚጠባበቁ ወጣቶችም አይጠፉም። እንደምታዩት የኃይሉ ያለው ጀግናው አንዳርጋቸው ጽጌ ምንም ቢሆን በስር ላይ ቢገኙ ሁሌም እንደምናስበው ባለበት ሁኔታ ምን ያለው ሁኔታ እያወቅ ሁሌም ከአይምሯችን እና ከልባችን እንደማይጠፋ ሁላችንም ይህንን ልንገነዘብ እንወዳለን። እዚህ ጋር የሚታየው ወጣት መሪያችን የድርጅቱ መሪ ፕሮፌሰር ብርሃኑ ነጋ ያሳያል። በአጠቃላይ እዚህ ጋር ለመግለጽ የፈለኩት አሁንም እዚህ ጋር ያለው ትልቁ ኃይል የወጣቱ ኃይል እንደሆነ ለማሳየት እፈልጋለሁ። ጎጠኝነት ብሔራዊ ስሜትን የመቀነስ ኃይል አለው። አብዛኛው ወጣት በወያኔ መንግስት ተወልዶ ያደገ የወያኔ መገናኛ ብዙሃንን የትምህርት ተቋማት ለኢትዮጵያ ታሪክና ቅርስ ታላቅ እውቀት አላቸው። ብሔራዊ አጀንዳዎችን ሴቶችን ሆነ ተብሎ የቆሰሱ ዘር ወይም ብሔር ተኮር ጉዳይ እንዲገኙ ተደርጓል። ስለ ኢትዮጵያዊነት ማውራት የቀድሞ ስርዓት ናፋቂ አድሃሪ ቢሮክራት ወይም ነፍጠኛ ያስብላል። ብሔራዊነትን የሚያንኳስሱ መጽሐፍት እየታተሙ እንዲሰራጩ ተደርጓል። ይህ ሁሉ ወጣቱ ስለ ኢትዮጵያ ከማሰብ ይልቅ አጥጋቢና ተገቢም ባይሆን ለክልሉ ለዘሩ እንዲያስብ አድርጓል። ወጣቱ በብሔራዊ ደረጃ በአንድነት አለመነሳቱ ትልቅ የለውጥ እንቅፋት ሆኗል። የተቀጣጠለው ህዝባዊ ምተኝነት ግቡን እንዲመታ ወጣቱን እንዴት መጠቀም ይቻላል የሚለው ከላይ እንደተመለከትነው በተለያዩ ተግዳሮቶች የተነሳ የወጣቱ ትግል የሚጠበቀውን ውጤት ማምጣት አልቻለም። ይህ ችግር ለመቅረፍ ወጥና አቋራጭ መንገድ ወይም ስልት ይፈልጋል። የተቀናጀ የማያቋረጥ ጥረት መደረግ ይኖርበታል። በስሜትና ባልተቀናጀ ትግል ውስጥ ወጣቱ ህይወቱን መገበር የለበትም። ለሀገር የማይጠቀም የፖለቲካ አስተሳሰብ የእሳት ራት መሆንም የለበትም። ለዚህ ስራ የተለያዩ አካላት ድርሻ ሊኖራቸውም የፖለቲካ ድርጅቶችና ሲቪክ ማህበራት የጎላ አስተዋጽኦ ማድረግ ይችላሉ። ከዚህ ቀጥሎ ሊደረግ የሚችሉ ብዙ ዘዴዎች ቢኖሩ ለመነሻ አራት ተግባራት ባጭሩ ተዘርዝረዋል። አንደኛው አንድነትና ህብረትን መፍጠር። ብዙ ወጣት በወያኔ የተወለደ የተማረ ያደገ ነው። የወያኔን የሐሰት ፕሮፓጋንዳ በትምህርት ቤት፣ በእድር፣ በክለቦች፣ በእምነት ተቋማት ሳይወድ በግድ ተግቷል። ሐሰትን መሰረት ያደረጉ መጽሐፍ ታትሞ ታድለዋል። ስለ ኢትዮጵያ ታሪክና መጪ ጊዜ የተዛባ ወይም በቂ ያልሆነ ግንዛቤ ይዘዋል። ስለ ኢትዮጵያ ከመነጋገር ይልቅ ስለ ክልሎችና ብሔሮች መወያየትን የሚናፍቁ አሉ። ለውጥ ለማምጣት የግድ ይህን ደውል ማስወገድ እጅጉን አስፈላጊ ሆኖ ተገኝቷል። በአማራና ኦሮሚያ አካባቢ የሚታዩ የአንድነት ምልክቶች አሉ፣ ግን በቂ አይደለም። የፖለቲካ ድርጅቶች ከፕሮፓጋንዳ ባሻገር በተግባር ማሳየት አለባቸው። አንድነትና ህብረትን መፍጠር። እንደሚታወቀው በታሪካችንም ሆነ ባለፉት ጊዜያቶች ውስጥ ኢትዮጵያዊነት ሲባል አንድነታችን ሳይጠቀስ የሚያልፍበት ጊዜ አልነበረም። ይህ ከታች የምትመለከቱት
ሰው እንደ እጅ ምስል ሆኖ ያለው አንድነታችንን የሚያሳይ ነው። አሁን ላይ ግን ያ እየተፈረከረከ ደርሷል፣ እየተበተነም ደርሷል። ያንን ለማምጣት ግን አሁንም አንድ ላይ ሆነ እንደምታዩት ወደ ላይ ስሩን አያይዘን አንድ ትልቅ ዋርካ ዋርካ እንግዲህ በምን እንመስለዋለን ወይም አድባር ይባላል አይደል? እንደዛ አድርገን ልንፈጥረው የምንችልበትን መንገድ መፍጠር መቻል አለብን። እንዲሁም እዚህ ጋር ያስቀመጥኩት መሰክቶች ነው። የጀግኖቻችን መስዋዕትነትን የከፈሉ እንዲሁም በየእስር ቤቱ ሆነው የሚንገላቱ እንዲሁም የሞቱት ወገኖቻችንን ሁሉ የሚወክል ወጣቱን አይታችሁት ከሆነ በእንግዲህነቱ ላይ ይዘዋቸው የወጡት እነዚሁ ነው። ታዲያ ይህን አንድ ላይ ህብረት ፈጥረን ያችን የምንናፍቃትን ኢትዮጵያን ያልተበረዘ ያልተከለሰ ባንዲራችን አረንጓዴ ቢጫ ቀይን ይዛ ያለችውን ኢትዮጵያ ልናገኝ ልንፈጥር እንችላለን። ማደራጀትና መምራት፣ ወጣቱን በተገቢ መልኩ ማደራጀትና መምራት ከባለድርሻ አካላት ይጠበቃል። ለውጥ ሊያመጣ የሚችል የትግል ስልት እየነደፉ ማሳየትና እንዴት የወያኔን አፈና መቋቋም እንደሚችል በተግባር ማሳየት፣ ውጤታማ የትግል ዘዴዎችን መቀየስ፣ አማራጭ መንገዶች እንዲጠቀሙ ማበረታታትና ግፊት ማድረግ፣ ወጣቱ ከስሜት ወጥቶ ከመከላከል ወደ ማጥቃት እንዲሻገር ማድረግ፣ ወጣቱን ወደፊት ከማለታችን በፊት ምን እንዴት እና መቼ ማድረግ እንዳለባቸው አቅጣጫ መስጠት ያስፈልጋል። አሁን እዚህ ጋር ያስቀመጥኩት ምሳሌ ወይም ምስል አንድ ሰው ይታየናል ከመሃል። ያ አንድ ሰው ለማደራጀት የተነሳውን ወጣቶች በተለያየ አቅጣጫ እንዴት መምራት እንደሚችል አንድ ትልቅ ኃይል ያስፈልገናል። ያ ኃይል አመኔታን ተሰጥቶ ማደራጀት የሚችልበትን እንዴት አድርጎ በተለያየ በሚያስፈልገው አቅጣጫ መምራት እንደሚችል እንዲገልጽ በማሰብ ነው። ሶስተኛው ስሜታዊነትን መቀነስ። በእርግጥ የጭቆናውን መጠን ማጣት ስሜታዊ እንድንሆን እያደረገን ነው። ጽሁፎቻችን፣ ሰላማዊ ሰልፎቻችን፣ ቤቶቻችን፣ ንግግሮቻችን ስሜት ያየሩባቸዋል። ስሜት ደግሞ የችግሩን ስር መሰረት ሊበጣጠስ አይችልም። ስሜት ከጎን በታዛቢነት የቆመውን ወጣት ሊስበውም አይችልም። ስሜታዊነት በተለይ ከወጣቱ ጨርሶ ማጥፋት ባይቻልም ከፖለቲካ ድርጅት መሪዎች ግን ፈጽሞ መራቅ አለበት። ወጣቱን መምራት ያለብን በስሜት ሳይሆን በስሌት መሆን ይኖርበታል። ይህ ብዙዎቻችን ለበለጠ ውጤታማ ትግል ያነሳሰናል ብዬ አስባለሁ። የትግል ቁሳቁስ ማሟላት፣ እንዳልኩት በተለያየ መልኩ ትግሉን ሊያግዝ የሚችል ማንኛውም ቁሳቁስ ዛሬ ወሳኝነት አለው። ከገንዘብ ጀምሮ አልባሳት፣ ለመርጃ ሊያገለግሉ የሚችሉ ቁሳቁሶች፣ ራስን ለመጥቀም የሚያገለግሉ የትግል መሳሪያዎች እና የመሳሰሉትን ማሟላት ያለብን ይመስለኛል። አስፈላጊ ነው። በባዶዎች ከአጋዝ ጋር መፋጠጥ ከንቱ ሰማዕትነት ስለሚሆን ቢያንስ ዱላ፣ ድንጋይ፣ ጦር፣ ጋሻ ያስፈልጋል። ማጠቃለያ፣ ወጣቱን በተገቢው አስተባብሮ ያላሳተፈ ማንኛውም አይነት ትግል ስኬታማ አይሆንም። ወጣቱ በግምቱ ህይወቱን እንዳይገብር ባለድርሻ አካላት በጥልቀት ሊያስቡበት እንደሚገባ ያስገነዝባል። ይህ አጭር ጽሁፍ ኢትዮጵያዊ ወጣቶች ጉልህ ቢያደርጉም ውጤታማ እንዳልሆኑ ነው። ይቅርታ፣ ይህ አጭር ጽሁፍ ኢትዮጵያዊ ወጣቶች ጉልህ ቢያደርጉም ውጤታማ እንዳልሆኑ አሳይቷል። ለዚህ ችግር ምክንያት ሊሆን የሚችሉ ዋና ዋና ተግዳሮቶች ተዘርዝረዋል። በመጨረሻም ወጣቱ የተጀመረውን ህዝባዊ ውጤኝነት ከዳር ለማድረስ መደረግ የሚገባቸውን ተግባራት ጠቁሟል። እነዚህም መነሻ በማድረግ ጠለቅ ያለ ለውጥ ሊያመጣ የሚችል ምግትና ክርክር በማካሄድ አማራጭ ትግል ስልቶችን ማስቀመጥ ያስፈልጋል። ይህ የሚደረግ ከሆነ በከንቱ የሚሰዋን ኢትዮጵያዊ ወጣት ቁጥር ይቀንሳል። አምባገነናዊን የወያኔ ስርዓት ተገርሶ ዲሞክራሲያዊን መንግስት ምግብ መመስረት የሚቻልበት ጊዜ ሩቅ አይደለም።
ይበቃሃል። ትዕግስትህ ሲበዛ አስንቆሃል። ይቅር ከኔ ማለት ይበቃሃል። ዘራፍ አትልም እንዴ አትነሳሞ? በቃ የፈሰሰው ደም ያንተ አይደለሞ? ዘራፍ አትልም እንዴ አትነሳሞ? ወገን እምነት ማተብህ ያንተ አይደለሞ? ዘመንህን ሁሉ ድምሩን ቀንሰው በመቶ ሲያሰሉት የሺውን ደምስሰው ሰንደቅ ዓላማህን ጨርቅ ያረጉት ለታ ለዚህ ውርደት በቃ የያኔው ዝምታ አገሬ በይ በቃ ከእንግዲህ ይብቃ ኢትዮጵያ በይ በቃ ከእንግዲህ ይብቃ በቃ በቃ ተንቋል ተዋርዷል የሰንደቅ ግርማ አውርድ ከባንዲራው የሰይጣንን አርማ በጥቂቶች ዝርፊያ ሀብት ተመዝብሮ ዛሬ ነገ የሚያሰኝ